አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች እንደምን አላችሁ? እንኳን ለ1443ኛው ለተከበረው የረመዳን ወር በሰላም አደረሳችሁ። እየተከታተላችሁት የምትገኙት የጥቁር አዝሙድ ፕሮግራማችን ነው። የጥቁር አዝሙድ ፕሮግራማችን ዘውትር እሁድ በዚህ ሰዓት እንዲሁም ሮብ ምሽት በድጋሚ ወደ እናንተ ይደርሳል። እንግዲህ ቀዳሚ መሰናዳዎችን ወደሚሆኑ እናልፋለን። እንደተለመደው ቀዳሚ መሰናዳዎችን የሚሆነው የሕክምናና የጤና መረጃዎችን ወደ ክቡራን ተመልካቾቻችን የምናደርስበት ሰዓት ላይ ተገናኝተናል። በዚህ የሕክምናና ጤና መረጃዎቻችን ደግሞ በሀገራችን እንዲሁም በዓለማችን የተከሰቱ አዳዲስ የሕክምና ሁነቶች ካሉ እንዲሁም አገራችን ላይ በአሁኑ ሰዓትም እየተሰሩ ያሉ ውጭ ድሮ ይሰሩ የነበሩ አሁን ላይ ደግሞ ሀገር ውስጥ የተሰሩ ያሉ የህክምና ፕሮሲጀሮች አሉ። እነሱንም ወደ ክቡራን ተመልካቾቻችን የምናደርስበት እንዲሁም ህክምናና ቴክኖሎጂ ደግሞ አዳዲስ ከህክምና ጋር የተያያዙ ቴክኖሎጂዎችም ሲፈጠሩ ለክቡራን ተመልካቾቻችን ከዚህ ቀደም እንዳደረስ ነው አሁን የምናደርስበት ሰዓት ላይ ነው የምንገኘው። እንግዲህ ክቡራን ተመልካቾቻችን ፕሮግራሙን ወደ እናንተ እያቀረብንላችሁ የምንገኘው ባልደረቢያ ኪሚያ ሽፋና ወይም ዶክተር ሰይድ ሙደሲር አብረናችሁ እንቆያለን። የህክምናና የጤና መረጃዎችን ተከታትለን እንመለሳለን። አብራችሁን ቆዩ። ዓለማችን ለጤናችን አለኝታችን በሚል መሪ ቃል የዓለም ጤና ቀን ተከበረ። የምንተነፍሰውን አየር፣ የምንመገበውን ምግብና የምንጠጣውን ውሃ ከብክለት ነጻ በማድረግ የዓለማችንን ለጤና አለኝታነት ማረጋገጥ ይገባል። ባሳለፍነው ሳምንት የዓለም ጤና ቀንን ለማክበር በተዘጋጀው የከፍተኛ አካላት የምክክር መድረክ ላይ የጤና ሚኒስትር ዴታ ዶክተር ደረጀ ድጉማ እንደገለጹት በገጠርና በከተማ በቤት ውስጥና ከቤት ውጭ በሚከሰቱ ብክለቶች 90% የሚሆነው የዓለም ሕዝብ የተበከለ አየር እንደሚተነፍስ የዓለም ጤና ድርጅት መረጃዎች ያመለክታሉ ብለዋል። በብክለት ምክንያት ሰዎች ለመተንፈሻ አካላት፣ ለልብና ለተለያዩ የካንሰር ህመሞች እየተዳረጉ መሆኑን የጠቀሱት ዶክተር ደረጀ በቤት ውስጥ ጭስ አልባ ማብሰያ መሳሪያዎችን በመጠቀም ከቤት ውጭ ከተሽከርካሪዎችና ከኢንዱስትሪዎች የሚወጡ በካይ ጋዞችን ለመከላከል የሚያስችል የተለያዩ አማራጮችን ማስፋትና መጠቀም እንደሚገባ ተናግረዋል። የአየር ንብረት ለውጥ የ21ኛው ክፍለ ዘመን የኑሮ ስጋት መሆኑን የተለያዩ ጥናቶች አረጋግጠዋል ያሉት ዶክተር ደረጀ በጎርፍ መጥለቅለቅ፣ በድርቅ መስፋፋትና በተለያዩ ተያያዥ አደጋዎች በወባ፣ በማጅራት ገትርና የመሳሰሉ በሽታዎች በ10 ሚሊዮኖች የሚቆጠሩ ሰዎች ህይወት ያልፋል ካሉ በኋላ የጤና ሚኒስቴር በብክለት ምክንያት የሚፈጠሩ የጤና ቀውሶችን ለመቆጣጠር ለሚደረጉ የጋራ ጥረቶች የበኩሉን ድርሻ ይወጣል ብለዋል። በዓለም ጤና ድርጅት የኢትዮጵያ ተወካይ ዶክተር ቡሬማ ሳምቦ በበኩላቸው የዓለም ጤና ድርጅት ከተመሰረተበት ጊዜ ጀምሮ የዓለም ጤና ቀንን በተለያዩ የማንቂያ መሪ ቃሎች በማክበር እና የሰው ልጆች በዚህ ረገድ ግንዛቤያቸውን እንዲያሳድጉ መወትወቱን አስታውሰው የአየር ብክለት ዝምተኛው ገዳይ መሆኑን ተገንዝበን ዓለማችንን ከብክለት ነጻ በማድረግ ለኑሮ ተስማሚ እንድትሆን በጋራ መረባረብ አለብን ብለዋል። የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ጌታሁን ጋረደው ባደረጉት ንግግር በኢትዮጵያ ሁሉም ዜጎች ለጤና አመቺ በሆነ ስፍራ የመኖር መብት እንዳላቸው በሚደነገገው ህገ መንግስታችን መሰረት እንደ ሀገር ዘላቂ ልማትና ጤናማ የአኗኗር ስርዓት ለመገንባት ለሚደረገው ትግል ሁልጊዜም ዝግጁ መሆን ይገባናል ብለዋል። የዓለም ጤና ቀን የምክክር መድረክ በተዘጋጀበት ዕለት የአየር ንብረት ለውጥ ጤና እንዲሁም የአየር ብክለት በአዲስ አበባ የሚሉ የመወያያ ወረቀቶች በዓለም ጤና ድርጅትና በአዲስ አበባ ዩኒቨርሲቲ ባለሙያዎች ቀርበው ውይይት ተደርጎባቸዋል። በዩናይትድ ኪንግደም ውስጥ በኮሮና ቫይረስ የተያዘ ሰው የሚያሳያቸው ምልክቶች ላይ ተጨማሪ 9 ምልክቶች ተጨመሩ። እነዚህ ምልክቶች ከዚህ በፊት የነበሩትን የሚያሰፉና ተጨማሪ ነገሮችን ከግምት ውስጥ የሚያስገቡ ናቸው። የዩኬ የጤና ደህንነት ኤጀንሲ ባዘጋጀው አዲስ መመሪያ ውስጥ የጉሮሮ ህመም፣ የጡንቻ ህመምና ተቅማጥ ከተካተቱት አዳዲስ የኮሮና ቫይረስ ምልክቶች መካከል ናቸው። ይህ መመሪያ የወጣው ወረርሽኙ ከተከሰተ 2 ዓመታት ካለፈው በኋላ ሲሆን እንግሊዝ ውስጥ ደግሞ ይደረግ የነበረው የነጻ ምርመራ ከተቋረጠ ቀናት በኋላ ነው። ነገር ግን የዩኬ የጤና ደህንነት ኤጀንሲ ባስተላለፈው የማስጠንቀቂያ መልእክት አዳዲሶቹ ምልክቶች ከጉንፋን ብዙም ያልተለዩ መሆናቸውን አሳስቧል። ከዚህም በፊት የሚታወቁት የኮቪድ-19 ምልክቶች ትኩሳት፣ የማያቆም ሳል፣ የሽታና የመቅመስ ስሜቶቻቸው መጥፋት እንዲሁም ድካም የሚጠቀሱ ናቸው።
ወረርሽኙ ባጋጠመበት የመጀመሪያዎቹ ወራት ወቅት የስርጭቱ አካሄድ መረዳትና ምልክቶቹን መለየት ከባድ የነበረ ሲሆን አሁን ላይ ግን ዓለም ስለ ቫይረሱ ማወቅ የሚገባውን አብዛኛውን ነገር አውቋል። የዓለም ጤና ድርጅትም ቢሆን ከረጅም ጊዜ በፊት ምልክቶች ብሎ ያስቀመጣቸው ነገሮች በርካታ ናቸው። ነገር ግን ዩናይትድ ኪንግደም ውስጥ ትክክለኛ ምልክቶቹ የትኞቹ ናቸው እንዲሁም ምን አይነት ምልክቶች የሚያሳይ ሰው ነው ምርመራ ማድረግ ያለበት የሚሉ ጥያቄዎች መከራከሪያ ሆነው ቆይተዋል። ለምሳሌ ራስ መታት የኮሮና ቫይረስ ምልክት ተደርጎ ሊቆጠር የሚችል ቢሆንም ራሱን ያመመው ሰው በሙሉ ግን የኮሮና ቫይረስ ምርመራ ማድረግ አይችልም። ምክንያቱም ራስ መታት ከኮሮና ቫይረስ ውጪ በበርካታ ምክንያቶች ሊከሰት ይችላል። ትኩሳት፣ ሳል፣ ማሽተት ማቆም አሊያም ጣዕም ማጣት በርካቶችን የሚያከራክሩ ምልክቶች ሲሆኑ አሁን ላይ ደግሞ 9 ተጨማሪ ምልክቶች እንዲጨመሩ ተደርጓል። እነዚህም ትንፋሽ ማጠር፣ ድካም፣ የሰውነት መላሸቅ፣ ራስ ምታት፣ የጉሮሮ ህመም፣ ከአፍንጫ የሚወጣ ፈሳሽ፣ የምግብ ፍላጎት መቀነስ፣ ተቅማጥና አጠቃላይ የጤንነት ስሜት ማጣት ናቸው። ዩኬ ውስጥ በኮቪድ የተያዙ ሰዎች ቁጥር 4.9 ሚሊዮን የደረሰ ሲሆን መንግስት በነጻ ሲያከናውነው የነበረው ምርመራ ባሳለፍነው ሳምንት ተጠናቋል። የዩኬ የጤና ደህንነት ኤጀንሲ እንደሚለው ሰዎች አሁንም ቢሆን በተቻላቸው መጠን ከቤታቸው ላለመውጣት መሞከርና ከሌሎች ሰዎች ጋር ያላቸውን ንክኪ መቀነስ አለባቸው። በተለይ ደግሞ እነዚህ ምልክቶችን የሚያሳይ ሰው ምርመራ ማድረግና ራሱን ከሰዎች መለየት እንዳለበት ኤጀንሲው አሳስቧል። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የጥቁር አዝሙድ ፕሮግራማችንን ነው። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ከሕክምናና ከጤና መረጃዎቻችን ተመልሰን ተገናኝተናል። ቀጣይ ፕሮግራማችን የሚሆነው ደግሞ ሰዎች ምን ይላሉ የተሰኘው ፕሮግራማችን ነው። እንግዲህ አው ቀጣይ መሰናዳዎችን የሚሆነው ሰዎች ምን ይላሉ የሚለው ነው። ሌሎች ጊዜ እንደምናደርገው ህመሞችን እያነሳን ቀድመን ህብረተሰቡን ጠይቀን ቀጥለን ወደ ስቱዲዮ ባለሙያ የምናወያየው፣ ዛሬም እንደዛ ይሆንና እንግዲህ ወቅቱ ረመዳን ነው። ረመዳንን በተመለከተ ደግሞ ያሰናዳነው ፕሮግራም አለን። ይህም ደግሞ ረመዳንና አመጋገብ በሚል ፕሮግራም የመጀመሪያ ይሆናል። ቀጣይ ደግሞ ከረመዳን ጋር ከመጾም በተጨማሪ ደግሞ የሚሰሩ ኸይር ስራዎች አሉ። እነዛ ኸይር ስራዎች ለስነልቦና ለኛ የሚሰጡን ፋይዳዎች አሉ። እነሱ ምንድን ነው የሚለውን የምንወያይበት ክፍል በሚቀጥለው እናዘጋጃለን። ለዛሬ ግን የሚሆነው ከአመጋገብ ጋር በተያያዘ ይሆናልና ህብረተሰቡን ዞር ዞር እያለን የጠየቅናቸው ነገሮች አሉ። ክቡራን ተመልካቾቻችን በዚህ በረመዳንና አመጋገብ በሚለው መሰናዳዎችን ሰዎች ምን ይላሉ በሚለው ያዘጋጀነውን ፕሮግራም ተከታትለን እንመለሳለን። አብራችሁን ቆዩ። አብዛኛው ቤት የሚገኘው ያው እንደሚታወቀው ቴምር፣ ሾርባ፣ ያው ሳምቡሳ ምናምን፣ ብስኩት እንደዚህ። ሾርባ በአብዛኛው ሾርባ ነው እና ፈጢራ፣ ሳምቡሳ፣ ብስኩት፣ የተለያዩ ጣፋጮች። ሳምቡሳ ምናምን የተለያየ ሾርባ ምናምን ነገሮች ነው ስ አፍጥር ሳለኝ ነቢያችንም ብለዋሉ ቅድሚያ ላይ በውሃ ወይም በቴምር ብለዋሉ። ቀለል ያለ ነገር ያው ከጾም በደረቀ አንጀታችን ከባድ ባናረግበት ይላል። ሱሁር ላይ ደግሞ ብዙ ጊዜ ከባድ ምግብ መመገብ ያው ጾመኛ ስንሆን ቀለል ያሉ ምግቦች ለምሳሌ ሱሁር ላይ ወተት የተገኘ ደግሞ የነቢያችን ምርጫ ናቸው። ወተት ራሱ ቀለል ያሉ ነገሮች ይመርጣሉ። እንዳሁን እንደኛ ሳይሆን እኛ የምናደርገው ያው ብዙ ጊዜ ረመዳን የምግብ ወር የምናስመስለው እንደዛ ባናረገው ቆንጆ ነው። ልምዱን ያው ባዶ ሆዳችን ብዙ ጊዜ ቀን ሙሉ ብለን ስለሆነ ከባባድ ምግቦችን ባለመመገብ እና ስብ የበዛባቸው ስኳር የበዛባቸው ምግቦችን አብዝተን ባለመመገብ እና ቀለል ያሉ ነገሮችን ምክንያቱም ተራዊም አለ ከአፍጠር በኋላ እሱንም ለመስገድ በጣም ነው የሚከብደው። ብዙ ሰው በዛ ምክንያት አይሰግድም፣ በጣም ነው የሚከብደው እና ቀለል ያሉ ምግቦችን ብናዘወትር አሪፍ ነው። ቅባት ነገሮች ምናምን አታብዙ ነው የሚባለው። እኔ በማውቀው ቴምር ምናምን ውሃ ነገር የተመረጠ ይመስለኛል። በረመዳን ብዙ ጊዜ ያው ሳምቡሳና ሾርባ ነው ያው ፌቨራይታችን። የዛን ጊዜም ደግሞ የምናደርገውም እሱ አይደለ ሾርባ ወይም ሳምቡሳ ፈጢራ። ሾርባ ብዙም አልመገብም፣ ፈጢራ በጣም ደስ ይለኛል። የሳምቡሳ ወዳለው
ክብሯን ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። እየተከታተላችሁት የምትገኙት የጥቁር አዝሙድ ፕሮግራማችን ነው። ሰዎች ምን ይላሉ የተሰኘውን ፕሮግራም ተከታትለን ተመልሰናል። ቀጣይ ፕሮግራማችን የሚሆነው የእንግዳ ሰዓታችን ነው። እንግዲህ ክብሯን ተመልካቾቻችን ቀጣይ መሰናዳዎችን የሚሆነው የእንግዳ ሰዓት ነው። በዚህ የእንግዳ ሰዓታችን ደግሞ ዞር ዞር ብለን በጠየቅናቸው ነገሮች እዚህ ስቱዲዮ ደግሞ ሙያዊ ማብራሪያ እንሰጣለን። ሰዎች ምን ይላሉ በሚለው ሰዎች የመሰላቸውን ይሆናል ብሎ ያሉትን ተናግረዋል። ባለሙያ ደግሞ ምን ይላል የሚለውን የምንወያይበት ነው። እንግዲህ ክብሯን ተመልካቾቻችን እንኳን ለ1443ኛው የረመዳን ጾም በሰላም አደረሳችሁ እያልን ፕሮግራማችንም የሚሆነው ደግሞ ረመዳንና ጾም በተያያዘ ነው። እንግዲህ እዚህ ስቱዲዮ ድረስ አመጋገብና ረመዳን በሚል ከባለሙያ ጋር ተወያይተናል። እሱን ተከታትለን እንመለሳለን። አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ተመልካቾቻችን በመከታተል ላይ የምትገኙ ጥቁር አዝሙድ ነው። ቀደም ሲል ሰዎች ምን ይላሉ በሚለው ጉዳያችን ላይ ዞር ዞር እያለን የከተማችን ነዋሪዎች ከረመዳን ጋር ከጾም አመጋገብ ጋር የጠየቅናቸው ጥያቄዎች ነበሩ። እነሱ ጥያቄዎች ደግሞ እዚህ እንግዳ ይዤ ቀርቤላቸዋለሁ። በባለሙያ እይታ ደግሞ ሲታይ ምን ይመስላል የሚለውን ለማብራራት እዚህ እንግዳ ይዤ ተገኝቻለሁ። እንግዳ መጀመሪያ ራስሽን በማስተዋወቅ ብትጀምሪልን። ኢፎዚያ ሙሕሲን እባላለሁ። ፕሮፌሽናል አሰልጣኝ እና ኢንተርናሽናል ሰርቲፋይድ ኮች ነኝ። እሺ ፎዚያ፣ እንግዲህ ጥሪያችንን አክብረሽ ጊዜሽን ስለሰጠሽን በጥቁር አዝሙድ ፕሮግራም ስም እና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ ስለጋበዛችሁ። እሺ፣ ያው ክቡራን ተመልካቾቻችን አሁን የምንገኘው የረመዳን ወር ላይ ነው። ረመዳን ጾም እየጾምን ነው። ዛሬ ኦልሞ 9ኛው ቀን ላይ አካባቢ ነው ያለ ነው እና እሱን በተመለከተ ፕሮግራም ለማቅረብ ፈልገናል እና ጾም ስንል አለ ይሄ ሃይማኖታዊ ስነስርዓቱ አለ፣ ከምግብ መቆጠቡ አለ። ዛሬ ኦልሞስት አመጋገብና ጾም በሚለው ስለሆነ ምግብ ነክ ጉዳዩ ላይ እንድንወያይ ፈቅደናል እና ጾም ስንል ምን ማለት ነው? ወይ በእንግሊዝኛው ፋስቲንግ እንለዋለን። የተለያዩ አይነት ፋስቲንጎች ይኖራሉ። ከነሱ ውስጥ ይሄ ረመዳን የምንለው ያው ፀሐይ ሲወጣ እንትን ይባላል፣ ፀሐይ ሲገባ ደግሞ ወይ መግሪብ ላይ አካባቢ ደግሞ እናፈጥራለን። ኦልሞስት ከ12 ሰዓት በላይ ይጾማል እና ይህን ስንል ከጾም አይነቶች ይኖራሉ። ከነሱ ውስጥ የትኛው ላይ ይወድቃል? ጾም ስንል በእኛ ሰውነት ላይ ጾም ማለት ምን ማለት ነው የሚለውን ብታብራል። አመሰግናለሁ ዶክተር ሰይድ። ጾምን ለመረዳት ለእኛ ሰውነት የሚሰጠው ትርጉም ወይም ደግሞ በእኛ ሰውነት ምንድን ነው ጾም ለሚለው መጀመሪያ የእኛ ሰውነትን ቋንቋ መረዳት ይፈልጋል። እሱም በዋናነት የኃይል ቋንቋ ነው ያለው። ጾም ለእኛ ሰውነት ትርጉሙ ምንድን ነው? ስራ የሚያቆምበት ወይም ደግሞ ስራ የምንቀንስበት ለሰውነት ስራ የምንቀንስበት ያ ማለት ማለት ነው። የተለያዩ የምግብ አይነቶች እንደ ምግቡ አይነት እኛ ሰውነት ላይ ጫና የሚፈጥሩ እና ከፍተኛ ኤነርጂ የሚወስዱ የሚጠይቁት ለመፍጨት፣ ለማጓጓዝ፣ ሰባብሮ እንደገና ለሚፈለገው ቦታ መውሰድ እንደገና በሰውነታችን ውስጥ አንጀት ላይ ምንድን ነው ተስቦ በደም ስራ አማካኝነት ለሚፈለገው ቦታ ማሰራጨት ሁሉ ኢነርጂ ይፈልጋል። ምግብ ቀነስንለት ማለት ለዛ ያንን ስራ ለመስራት የሚያወጣውን ኢነርጂ ወይም ደግሞ ኃይል አተረፍን ማለት ነው። ያን ስራ ስለማይሰራ ትርፍ ኢነርጂ ይኖረዋል። ትርፍ ኢነርጂ ሲኖረው ደግሞ ሌሎች ስራዎችን ወደ በኋላ ላይ የምንመጣበትን ሌሎች ስራዎችን መስራት ይችላል። ዋና ሚላቸው ለኤግዚስታንስ ይሄ የበሽታ የመከላከል አቅም ወይም ደግሞ ኢሚኒቲ ሲስተሙን በደንብ እንዲጠቀም ከማድረግ አንጻር እና ሰውነት ለሚፈለገው አላማ ወይም ደግሞ ለተፈጠረለት አላማ ፎከስ ሆኖ መስራትም ሆነ መንቀሳቀስ እንዲችል የማገዝ ስራ ይሰራል። ስለዚህ ጾም ጋር ስንመጣ ብዙ አይነት ጾሞች አሉ። ለምሳሌ እንደ ፕሮቲኔስ የሆኑ እንደ ስጋ አይነት ኩክድ የሆኑ ምግቦች፣ በጣም የበሰሉ ምግቦች ስንበላ ከፍተኛ ኢነርጂ ነው፣ ከፍተኛ ኃይል ነው እሱን ለመፍጨት የሚጠቀመው ማለት ነው። ለምሳሌ ወፍጮ ቤትን ብትወስደው ወፍጮ ቤት ላይ ጤፍን ስታስገባለት እና በቆሎን ስታስገባለት የሚፈጨው የሚወስደው ኢነርጂ አንድ አይደለም። ወፍጮ
ከዛም ያነሰ የደቀቀ ሄደ ቁጥር ብዙ ኤነርጂ አይወጣም። በመድቀቅ ብቻ ሳይሆን አሁን ለምሳሌ እንዳልኩ ካርቦሃይድሬት የሆኑ እንደ ፕሮቲን ባይሆንም ካርቦሃይድሬት ምግብ ነው። ያው እንጀራ ይሁን ዳቦ ይሁን የበሰሉ ምግቦች ይሁን ያው ምግቦች ናቸው፣ መፈጨት አለባቸው። ሶሊድ ምግቦች ናቸው በሚል ወይም ጠጣር ምግቦች ናቸው በሚል። ከዛ በተረፈ ደግሞ ፕሮቲን በጣም ከባድ ነው፣ በጣም ከባድ ነው ለመፍጨት። ለዛ አንዳንድ ጊዜ እንዲያውም ለዌይት ሎስ ፕሮግራም ፕሮቲን የሆኑ ምግቦችን ነው ብዙ ጊዜ የሚጠቀሙት። ፕሮቲን ሪች የሆኑ ምግቦችን እንደ ስጋ፣ አሳ፣ እንቁላል በመጠቀም ያማት ማለት ነው። ለመፍጨት ከፍተኛ ኤነርጂ ጊዜም ስለሚፈጅበት በቀላሉ እንደ ካርቦሃይድሬቱ ሰባብሮ ኤነርጂ ማውጣት ይከብደዋል። ስለዚህ ከተጠራቀመው ከሰውነታችን ላይ ካለው ፋት ከሱ ላይ ሰባብሮ ለኤነርጂ ለማገዶ ቢጠቀም ይመርጣል። ለዛ ሰውየው ይከሳል ወይ ይቀንሳል። ፕሮቲኔስ የሆነ ዳይት ላይ ሰዎች ሲሆኑ እና ለዛ ነው። ከዚህ ራሱ የምትረዳው ነገር አለ፣ ያን ለመሰባበር ለመፍጨት በጣም ከፍተኛ ኤነርጂ እንደሚያወጣ። ሶ እነዚህን ምግቦችን ካርቦሃይድሬት፣ ፕሮቲን እነሱ ስታወጣ ምንድን ነው ያለው? አትክልትና ፍራፍሬ ነው ያለው። አትክልትና ፍራፍሬ በዚህ ውስጥ ራሱ ዲፍረንት የተለያዩ የኤነርጂ አጠቃቀም እርከኖች አሉ፣ በጾምኛ ቋንቋ ማለት ነው። ለምሳሌ ሙሉ ለሙሉ ከምግብ ምንድነው መቆጠቡ፣ በረመዳን ወር ፀሐይ ከመውጣቷ በፊት ጾም እንይዛለን። ከዛ ፀሐይ ስጠልቅ ጾም እንፈታለን። በዚህ እንደ ያሉበት ዓለም ላይ ሰዎች ባሉበት ቦታ ላይ የፀሐይ ብርሃን ምንድነው የቀኑ ርዝመት ልክ ሊለያይ ይችላል። ግን 12 ሰዓት እንኳን ብለን ብንወስደው 12 ሰዓት 13 ሰዓት የዛ ከምግብ ታቅቦ የመቆያ ጊዜው አንድ አይነት የጾም አይነት ነው። አበረጅ ጥናቶች የሚያሳዩት እስከ 18 ሰዓት መጾም። አሁን ያ ረመዳን ብለን በሃይማኖታችን ታዘን የምንጾመው ራሱ ረመዳን ባይባልም በሌላ በሪሰርቾች በጥናት በሳይንስ በሚያገኙት ሴም አወር ነው፣ ኦልሞስት ተመሳሳይ ሰዓት ጋፕ ነው። አድቫንቴጅስ ነው ለሰውነታችን ይጠቅማል ብሎ የሚያነሱትና ይሄ ደግሞ ኢንተርሚተንት ፋስቲንግ ይሉታል። አንዱ የኢንተርሚተንት ፋስቲንግ ይሄ ረዥም ሰዓት በቀን አንድ ጊዜ የሚበላበት አይነት ነው። ይሄ የረመዳናችን ጾሙ አይነት ማለት ነው። ይሄንን እስከ 20 ሰዓት፣ 36 ሰዓት፣ 48 ሰዓት እየተደረገ ይሄዳል። ከምግብ ራስን በማቀብ ኤነርጂ ማትረፍ ማለት ነው። ኤነርጂው በተረፈ ቁጥር ሞር አለርት የመሆንና ሞር ኤነርጂ ወደ ማይንዳችን በደንብ ፎከስድ ሆነ የመስራት የማሰብ ነገር ይመጣል። ከዛ በተጨማሪ ይህንኑ ፋስቲንግ ደግሞ በሌላ መልኩ የትራያንግል አለ፣ የፋስቲንግ ትራያንግል። ታችኛው ሰፊው ቦታ ላይ የምታገኘው ሮ ቬጅተብልስ ናቸው። ሮ አትክልት ወይም ደግሞ ጥሬ ጥሬ ማለት እሳት ያልነካው ማለት እንደ ሰላጣ አይነት አትክልቶች በጥሬነታቸው፣ ቲማቲም ቁርጥ ልትል ትችላለህ፣ አቮካዶ፣ ቲማቲም፣ ቃሪያ ወይም ሰላጣ፣ ብቻ እሳት ያልነካው ምግቦች። የጥቅል ጎመን ሰላጣ ይሰራል። ዲፍረንት የተለያዩ አይነት ሰላጣዎች አሉ አይደለም? ብቻ እሳት ያልነካቸው ቬጅተብልስ። ቬጅተብልስ እና ፍሩትን ስታወዳድር አሁን ካርቦሃይድሬት እና ፕሮቲን አውጥተ ነው። ቬጅተብል እና ፕሮቲን ዋናው ፍሩትን ስታወዳደር ቬጅተብልስ ሞር ኤነርጂ ይወስዳሉ ከፕሮቲን ከፍሩትስ። በዚህ አጋጣሚ አንድ ማሰምርበት እንትን ቬጅተብልስ የጡንቻ እና የአጥንት ምግቦች ናቸው፣ ወራስ ፍሩትስ ደግሞ የነርቭ እና የብሬን ፉድ ነው የሚባሉት። የነርቭ እና ብሬን ፉድ እና ይሄንን በእነዚህ ፋስቲንግ ውስጥ በጣም ብዙ ለውጥ ነው የምታየው። ሶ ታችኛው ላይ ያለው የሮ አትክልትስ ወይም ሊቪንግ ፉድስ ይሏቸዋል። ሁለቱም አትክልትና ፍራፍሬዎች እሳት ያልነካቸው ህይወት ያላቸው ምግቦች ማለት ነው። ያ ማለት ለምሳሌ ሙዝ በጥሬው ትቆርጥና ቁጭ አድርገው ቢጫ ይሆናል አረንጓዴ የነበረው። ቲማቲም ቆርጣ አስቀምጠው አረንጓዴ የነበረው ይበስላል አይደለ? ያ ማለት ህይወት አለው ማለት ነው። ከተክሉ ቢነጠልም ህይወት አለ። ኤንዛይማቲክ ሪያክሽን እየተካሄደ ነው እሱ ውስጥ።
ያንን ሪአክሽን ሰውነታችን ይፈልገዋል። ኤንዛይማቲክ ሪአክሽን እዚህ ውስጥም ስራን የማሳለጥ አቅም አለው። እንደ ካታሊስት ናቸው እነዚህ ኤንዛይሞች እኛ ቦዲ ውስጥ። እና ህይወት ያለው ምግብ ስንል ኤንዛይም ሪአክሽን አለ ውስጡ፣ አልሞተም። እሳት ሲነካው ይሞታል። አቨሬጅ 45 ዲግሪ ሴንቲግሬድ ነው የሚቋቋሙት ኤንዛይሞች። ያ ማለት ለብ ያለ ውሃ ስትነክር እጅ እንዲያርገን ማታወጣበት የምትቋቋሙ ሙቀት 42-45 ዲግሪ ሴንቲግሬድ ይቋቋማል። በጣም የተቆላላ ምግብ 95-97-98 ዲግሪ ሴንቲግሬድ እንደ አዲስ አበባ እንዳለችበት አልቲቲዩድ ቴምፕሬቸር ነው። ወጡ ተንተከተከ ማለት ፈልቷል ማለት ነው። ቦይሊንግ ላይ ነው ማለት ነው። እዚህ ኤንዛይም ዴድ ዳይት ይባላል። እሱ ኤንዛይሞቹ ይሞታሉ ኮምፕሊትሊ። ሶ ከዛ ውጭ የሆነ ምግብ ነው ይሄ። የሚወስደው ኤነርጂ አነስተኛ ቢሆንም ከፍሩት አንጻር ግን ከፍ ያለ ኤነርጂ ይወስዳል። ቀጥሎ ከሱ ስለዚህ የሮ አትክልት ፋስቲንግ አለ ማለት ነው፣ ጾም አለ። ሮ አትክልት ብቻ በመብላት መጾም ይቻላል። ሮ ፋስቲንግ፣ ሮ ቬጅተብልስ ፋስቲንግ። ቀጥሎ ሚክስድ ፍሩት ፋስቲንግ አለ። ሚክስድ ፍሩት ፋስቲንግ የተለያዩ ፍራፍሬዎች አንዴ ሙዝ ትበላለህ፣ አንዴ ሀብሀብ ትበላለህ፣ አንዴ አቮካዶ ትበላለህ፣ ፓፓያ፣ አናናስ እያልክ መዋል ማለት ነው። ሌላ እንጀራ፣ ዳቦ፣ ወጥ ምንም ነገር አትበላም። ውሃ ትጠጣለህ ኦፍኮርስ፣ ግን ሪች ነው ፍሩት በራሱ ውሃም አለው። ውሃ የምናገኝበት አንዱ ምግብ መንገድ ፍሩትን በመብላት። ቀጥሎ ያለው ሌቭል እንግዲህ ኢነርጂው እየቀነሰ ነው የሚሄደው። በነገርህ ላይ የሚወስደው ኢነርጂ አትክልት ለመፍጨት የሚወስደው ኢነርጂ አለ ሮ ቬጅተብል ፋስቲንግ፣ ከእሱ ደግሞ አነስ ያለ ፍራፍሬ ሚክስድ ፍራፍሬ ስትበላ። ደን ቀጥሎ ያለው ሞኖ ፍሩት ፋስቲንግ ነው። አንድ ፍሩት ብቻ፣ አንድ አይነት ፍሩት ቀን ሙሉ የምትበላው ሀብሀብ ብቻ ነው ወይም ፓፓያ ብቻ ነው። እንደዚህ እነዚህ በተለይ ሜለንስ የሚባሉ ምግቦች በጣም ሄልዚየር ከሁሉም ስታወዳድረው ሜለንስ በጣም ጠቃሚ ናቸው። ሜለንስ የሚባሉት እነ ሀብሀብ ፓፓያ ለብቻቸው የምትበላቸው ሜለንስን ከሌላ ፍሩት ጋር አትቀላቀልም። ኖርማሊ ኖርማሊም ራሱ ስትበላ የፍሩት ባንች ላይ ሲቀላቅሉ አለ። ትክክለኛ አቅማቸው እንዳያወጡ በሚፈለገው መንገድ እንዳይሰሩ ያደርጋል። ሶ ሀብሀብ ስትበላ ብቻውን ነው፣ ፓፓያ ስትበላ ብቻውን ነው። ከዛ ውጪ ይሄ ሃኒዲው ይሉታል። ይሄ ገላው ስንጥቅጥቅ ያለ የሀብሀብ ዘር የፓፓያ ዘር የሚመስል አሉ፣ የካንቲሎፕም ይሉታል ሃኒዲው። እነዚህ ገላቸው ስንጥቅጥቅ ያለ የሚመስል ግን ውስጡ ደግሞ ስትቆርጠው እንደ ፓፓያ ፍሬው መሀል ላይ ያለ ስኩፕ አድርገህ ፍሬውን የምታወጣው የሜለን ዘሮች ናቸው እነሱ። እነዚህ ለብቻቸው የምትበላቸው ናቸው። እንደ ፍሩት አይነት አንዱ በቃ ምግብ ሆኖ ልትበላው የምችል በአንዱ ብቻ ቀን ሙሉ መዋል። ከዛ በኋላ የሞኖ ፍሩት ጁስ ይመጣል። ከዛ በፊት ከሚክስድ ፍሩት ቀጥሎ የሚክስድ ፍሩት ጁስ አለ። የእሱ ፋስቲንግ አለ፣ ኤነርጂ ይቀንሳል። ሞኖ ፍሩት አለ፣ ኤነርጂ ይቀንሳል፣ ሰውነታችን የሚወስድበት ኤነርጂ። ከዛ የሞኖ ፍሩት ጁስ አለ፣ የበለጠ ኤነርጂ ይቀንሳል። የመጨረሻው በዚህ የሆነ ነገር እየወሰድክ መጾም በሚለው ትራያንግል ላይ ጫፍ ላይ የምታገኘው ወተር ፋስቲንግ ነው፣ የውሃ ጾም ነው። የውሃ ጾም በቃ የመጨረሻው ፓወርፉሉ ነው። ግን ሪኮመንድ አላደርግም እኔ፣ ልምድ ይፈልጋል። አካሄዱም አሁን ባልነው ነው፣ ከዳቦ ፓስታ እና ስጋ ወጥ እየተበላ መጥቶ ውሃ ፋስቲንግ መጾም በጣም አደገኛ ነው። ግን እሱም ቢሆን ለተወሰነ ዲዩሬሽን ነው እንጂ ላይፍ ሎንግ አይደለም። እንትን አለው ፋስቲንግ አይደለም። ፋስቲንግ ሁሌ አታረገውም። የሆነ ጽዳት ስትፈልግ በኋላ አድቫንቴጁ ላይ ስንመጣ እናወራዋለን። ግን ይሄንን ለምን ያህል ጊዜ አንዳንድ ሰው 10 ቀን ያደርገዋል፣ 3 ቀን፣ 1 ቀን የተፈለገው ታርጌት ላይ እስኪደርስ ድረስ የተፈለገው እስከ ወር 2 ወርም የሚጾሙ ሰዎች አሉ። ይሄንን ግን ደግሞ ስትወጣም ዝም ብለህ እንጀራ ትበላ እንደወጣህበት ነው የምትወርደው።
ከወተር ፋስቲንግ ወይም ከውሃ ጾም ወደ ሞኖ ፍሩት ወይም አንድ ፍሩት ጁስ ከዛ አንድ ፍሩት መብላት ከዛ ሚክስድ ፍሩት ጁስ የተቀላቀለ ጁስ ፍሩት ጁስ ከዛ ደግሞ ራሱ የተለያየ ፍሩት መብላት ከዛ ወደ አትክልት ከዛ በኋላ እያልክ ነው የምትወጣው። ስትገባም እንደዛ ነው ስትወጣም እንደዛ ነው። እና ይሄ ውሃ ጾም ልምዱ ያለው ተለማመደ ቦዲ ይፈልጋል። እያስለመድክ ነው የምትሄደው እና ወደዛ ዘውተው አይገባምም። የኛ እንዳበሻ ደግሞ የምግብ አይነታችን የምግብ አመጋገባችን በጣም ኩክድ ፉድ የለመደ ነው። ሰውነታችን የበሰለ ምግብ በጣም እናዘወትራለን። እንደ አይነት አልፎ አልፎ ሆኖ እንደ ሰላጣ ምናምን በጎን የምታደርገው እንጂ ዋና ምግብ ሆኖ በብዛት አታየውም። በብዛት የሚታየው በቃ ሳህን ሙሉ ወጥ ይቀርባል፣ እንጀራ ይነጠፋል፣ የተጨለፈ እንጀራ የተጨመረ ያንን ነው። በዛ ነው ሆድ የሚሞላው። እና ይሄንን ስታይል ቀስ እያሉ መውጣት ወይም ደግሞ ወደዛ መሄድ ከታሰበ እያለመዱ መውጣቱ ይመጣል። ከዛ ውጭ ግን ቅድም ያለው ነው ኢንተርሚተንት ፋስቲንግ፣ ምንም ውሃም ሆነ ምንም ሳትወስድ የምትጾመው ላይክ ረመዳን ማለት ነው። ላይክ ረመዳን ይሄ ነው ያለሽ። እንደዚህ ስንል አሁን ለምሳሌ ስሁር ላይ የተለያየ አይነት ሰው የተለያየ አመጋገብ ይመገባል። ያው እንደ ቤቱ ነው የሚኖረው ሁሉም። እንደ በተለምዶ ምን እንላታለች እያዝ የሚያደርግ ምግብ ማለት ረጅም ሰዓት እንዲቆዩ ቀኑ ሙሉ ምንም ነገር ስለማይጠቀሙ ግን እንደሚሏትም ያችን ያዝ የሚያደርግ ምግብ ማያገኝም ሰው ይኖራል። ቀኑ ሌሊት ላይ ተነስቶ ቴምርና ውሃም ወስዶ ወይም ላያገኝም ይችላል። ምንም ነገር ተነስቶ ግን መብላት የሱና እንደሆነ እንዳለ ማለት ነው። ግን ቀኑ ሙሉ ሲውል ያን ሁላ ኢነርጂ ኬት ያመጣል? በልቶም የበላውም ሰው ይውላል፣ ሌሊት ሳይበላም የቆየው ሰው ቀን ሙሉ እኩል ይውላሉ ሁለቱም። ያው ሜይ ቢ አክቲቭ የመሆናቸው ጉዳይ ጥያቄ ቢያስነሳም ግን ያን ኢነርጂ ኬት ያመጣል? አንድ ሰው ሲጾም ኢነርጂ ያጣል ነው ያልክ ያለው። በነገራችን ላይ አስተውለው ከሆነ ምናልባት የመጀመሪያ ቀን ነው የሚያታግልህ ጾሙ ላይ። አሁን ምንም ጾሙ ማያቅ ሰው የኛን አይነት ጾም ለመጾም ሲሞክር ይከብደዋል። ለምን ሀቢቹዋል ወይ ኦፍ ቦዲያችን ሲሰራው የነበረው ልማዳዊ አሰራር ያ ነው እና ይላመዳል። ስጋ፣ ወጥ ምናምን ይሄ አሁን የምንላቸው ነገሮች በነገር ላይ ስጋ አዲክቲቭ ነው፣ ካርቦሃይድሬት አዲክቲቭ ነው ማለት ሱስ፣ እንደ ሱስ እንደ ሲጃራ እንደ ጫት ምናምን ሱስ ያስይዛል። እና እስቲ በጣም ስጋ የሚበላ ሰው በአንድ ጊዜ አቁም በል፣ በጣም ነው የሚያነጫነጨው፣ ይረብሻል፣ ራሱ ሰላም የለውም። ያንን ነገር ለምዶ ማቆም በጣም ነው የሚደብ። ይሄ ምንድን ነው ዲፕሬሽን ስሜት ሁሉ ይሰማቸዋል፣ እንደዚህ ለማቆም ሲሞክሩ ማለት። ይሄ ኖርማል ወይ ኦፍ ሰውነት ከለመደው ነገር ልታስወጣው ስትፈልግ፣ ሌላም ነገር ሱስ ልታቋርጥ ስትል እንደሚሰማ የሚታዩ ምልክቶች ይታያል። ነሰሰርሊ ሆድን እጭቅ አድርጎ መሙላት ትክክለኛው ኢነርጂ ማምጫ መንገድ አይደለም። ሲጀምር ያንተ የውሎ ሁኔታ ማየት ያስፈልጋል። ከጾም ውጭ ባለው ራሱ ቁርስ፣ ምሳ፣ እራት መብላት አለብኝ ብለን ስለምናስብ ነው እንጂ የምንበላው ሰውነታችን ጠይቆ ነው ወይ የበላ ነው። አንዳንድ ጊዜ ጠዋት ተነስተን ሳይረበን ቁርስ መብላት ስላለብን ብቻ ፕሮግራም ድነና በዛ ፕሮግራም በመሆን ምክንያት ፕሮግራም በመሆን ምክንያት ቁርስ እንበላለን። ስድስት ሰዓት ላይ ሰዓቱ ስለደረሰ በዛ ሰዓት ይበላል የሚል ነገር ስላለ እንበላለን። ከዛ ደግሞ ብዙም ሳንቆይ ደግሞ እራትም እንደግማለን። ሰምታይምስ መሀል ይበላል፣ መክሰስም አለ። ይሄ አካሄድ ምቾት አይደለም። አሁን የምቾት መገለጫ ተብሎ ሊታሰብ ይችላል። በተስማት በጣም ከባድ ጫና ሰውነታችን ላይ እየፈጠረን ነው። ቁጭ ብሎ የሚውል ሰው ኮምፒውተር ላይ ቁጭ ብሎ የሚውል ሰው በቀን ሶስቴ ምን ለመሆን ነው የሚበላው? ኤነርጂ እያወጣ አይደለም። በጣም የሚንቀሳቀስ ሰው እንደ የምንቀሳቀስ እንትኑ ይፈልጋል ኤነርጂ፣ ምክንያቱም በርን እያደረገው እያቃጠለው ነው ሰው ይፈልጋል።
ይሄ ኖርማሊ ይሄ ምግብ መብላት የሚባለውን ነገር ማስተካከል ስላለብን ነው። እይታው በመብላት ኢነርጂ ይገኛል የሚለው ነገር ይህ አይደለም። ቅድም እንዳልነው የቦዲ ቋንቋ ምግብ በሰጠው ቁጥር ከፍተኛ ኢነርጂ ነው የሚያቃጥለው። ሶ የምግቡን አይነት ማየት ያስፈልጋል። የዴይሊ እንቅስቃሴ ስታየው ብዙ እንቅስቃሴ ከሌለው መቀነስ ያስፈልጋል። ብዙ ማትንቀሳቀስ ከሆነ ወደ ጾሙ ስንመጣ ቅድም እንዳልኩት የመጀመሪያ ቀን አካባቢ ነው ትንሽ የሚያታግለው። ከዛ በኋላ የጾምክ መሆንህን ራሱ እስክትረሳው ድረስ ያደርስሃል። ጾሞ ሲዋል ሜጀር የሚሰራቸው ስራዎች አሉ። ያን ተበልቶ ምንድነው መደበኛ ሰዓት ላይ መበላት ያለባቸው ምግቦች አሉ። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁ ጥቁር አዝሙድ ነው። የእንግዳ ሰዓታችን ላይ እንገኛለን። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ተመልካቾቻችን በመከታተል ላይ የምትገኙ ጥቁር አዝሙድ ነው። እንደተለመደው ዛሬም የእንግዳ ሰዓታችን ላይ ያለ ነው እና ጾምና አመጋገብ በሚለው ርዕስ የጀመርነው አለ። እንግዲህ ወደ ቀጣይ ጥያቄያችን ስንሄድ ቅድምም መጀመሪያ ላይ ለማንሳት ሞክረሽልን ነበር። የተለያዩ አይነት ጾሞች አሉ፣ ይሄ ኢንተርሚተንት ፋስቲንግ የምንለው እና በሪሰርቾችም ሂደው ረመዳን ብሎ ባይጠሩትም ረጅም ሰዓት እየጾሙ ግን ያ በዛ በመጾማቸው የሚያገኙት ጥቅም አለ ሰውነታችን ላይ እና እነዚያ ጥቅሞች ምን ናቸው? በመጾማችን ሰውነታችን የሚያገኘው ጥቅም ምንድን ነው የሚለውን ነገር ብናነሳ። ኦኬ እንግዲህ ፋይዳው በጣም ብዙ ነው። የእኛን ሰውነት ምን እንደሚፈልግ ካወቅንና እንዴት እንደሚሰራ ከተረዳን ምግብንም እንዴት እንደሚያይ ስለዚህ ፈራጁ እሱ ማለት የሚበጀውንና የማይበጀውን ምልክት ይሰጠናል። የሚፈልገውና የማይፈልገውን ሲስማማው ሳይስማማው ምልክት ይሰጣል። እና ይሄ ትልቅ እንትን ነው ላደመጠው ማለት ነው። አንድ ምግብ በልተን ሲከብደን ምልክት ነው፣ ሲግናል ነው። ሆድ መንፋት፣ ማቃር፣ ብስናት፣ የምግብ አለመፈጨት፣ ምግቡ ራሱ ዝም ብሎ ጠዋት የበላሁት ቁጭ ብሎ እንላለን። እነዚህ ሁሉ ምልክቶች ናቸው። ጋዝ መጠራቀም ሆድ ውስጥ ምልክቶች ናቸው። ማቃር፣ ይህ ማለት በቃ እየተፈጨ አይደለም ተቀምጧል ማለት ነው። ከዚህ ጋር ተያይዞ ብዙ እንትኖች አሉ። ኢቭን የምግብ ቅደም ተከተል አበላል ራሱ ይሄንን ሊያዛባው ይችላል። ለምሳሌ ቅድም ያልኩት ፍራፍሬና አትክልትን መጀመሪያ መብላት ከምግብ በኋላ ነው። ብዙ ጊዜ ያሰውለ ከሆነ ድል ያለ ድግስ ላይ በደንብ ከተበላ በኋላ ከዛ ዲዘርት ተብሎ ፍራፍሬ ይመጣል። ይህ በጣም በጣም ከባድ ነው እና ለምሳሌ እንደ ብቻቸውን ብሏቸው ወይም ብቻቸውን ተዋቸው ነው የተባሉት። እንደ ሀብሀብ እና ፓፓያ አይነት ሜለንስን ራሳቸውን የቻሉ አንድ ምግብ ናቸው። ኢት ዘም አለውን ኦር ሊቭ ዘም አለውን ነው የሚባለው እና እንደዚህ አይነትን ፍሩት ይመጣልል። የእኛ ምግብ ደግሞ ከባድ ነው። አንዷም ብላኛለች ኮንክሪት በለው በቃ ለመፈጨት ሚኒመም ፎር አወርስ በላይ ይፈጫል። እሱ ካስገባ በኋላ ከላይ ይህንን ፍሩት ስጨምርበት መሄጃ የለው። ያኔ ፈርመንት ያደርጋል። በአጭር ጊዜ 15 ሚኒትስ ማክሲመም ለመፈጨት የሚፈጅበት ፍራፍሬ እና መሄጃ ስለሌለው መፍላት ይጀምራል። እዛው ሆድ ይነፋል። ሲፈላ ደግሞ ጋዝ ኢሚት ስለሚያደርግ ሆድ ይነፋል እና ሀብሀብ አይመቸኝም፣ አልወድም፣ ወይም አይመቸኝም፣ ወይም አይስማማኝም፣ ፓፓያ አይስማማኝም ብለን ኮንክሉድ እናደርጋለን፣ እንደመድማለን። ከዛ በፊት በዚህ ቅደም ተከተል ብቻ እንኳን ብዙ የምናስተካክለው ነገር አለ። ይሄ ሲግናል የሚሰጥህን ነገር ስታየው ነው። ሰው እንደዚህ አይነት ምግቦች አትክልት፣ ፍራፍሬ ከቦዲ ጋር በባዶ ሲስተም ጋር ቢገናኝ በጣም በጣም የሚገርም ለውጥ ነው ሰውነታችን ላይ የምናገኘው። በደንብ ነው የሚተዋወቁት። ቤታቸው ነው። እሱም ይወዳቸዋል፣ እነሱም ይወዱታል። በጣም ነው የሚግባቡት፣ በጣም ነው የሚናበቡት። እና ያንን ከመበላቱ በፊት በባዶ ሆድ ውስጥ እነዚህን ነገሮች ማስቀደም ይጠቅማል። ይህን ያነሳውበት ዋናው እንደ መንደርደሪያ እንዲሆነኝ ጾም ውስጥ እንኳን ሳትገባ
ማታ ላይ ከባድ ምግብ በልተህ ስተኛና ቀለል ያለ ምግብ ወይ ጁስ ወይም ደግሞ ቀደም ብለህ ወደ 10 ሰዓት ምናምን የበላኸው 4 ሰዓት በላ ብተኛ ጤናችን ላይ ያለው ለውጥ ቀላል አይደለም። ለምንድን ነው? ቢያንስ 8 ሰዓት ጾመን አልተኝተን ስንተኛ ጾም ላይ ነን የበላን አይደለም። በዛ ሂደት ውስጥ በጣም ከፍተኛ እንቅስቃሴ ነው ያለው። ጽዳት ማሽኑ ይቆማል። ልክ እንደ ፋክትሪ ብለው ሰደ ስንተኛ ማሽኑ ይቆማል። በዚህ ጊዜ ጽዳት ነው የሚካሄደው፣ እድሳት ነው፣ ጥገና ነው የሚካሄደው። ያንን የምታሳጣው ከሆነ እራት ላይ ቁርጥ፣ ጥብስ፣ ቀይ ወጥ፣ ዶሮ ወጥ ምናምን ተበልቶ ወይ ከባድ ፍርፍር ተበልቶ ሲታደር ይህን ስራ ነው የምታስተጓጉለው። ለምን? ኤንዛይሞቹ ሰውነታችን ውስጥ ያሉት ኤንዛይሞች ከፊሎቹ ምግብ የሚፈጩ ናቸው፣ ከፊሎቹ ደግሞ የጤና ወይም ደግሞ የእድሳት ስራ ላይ የሚሳተፉ አሉ እና ከባድ ምግብ ሲበላ ያለው ኤንዛይም ራሱ በቂ ላይሆን ይችላል። ሌላ የእድሳት ስራ የሚሰሩትም ሁሉ ማፍጨት ላይ ሊተባበሩ ይችላል። ወይም ደግሞ ስራ አልደላንም፣ ያንን ጽዳት ስራ የምንሰራበት ጊዜ አይደለም፣ አሁን ኑና ፍጩ ነው የሚባሉት። ይህንን የምግብ መፍጨት ስራ ላይ እንዲሳተፉ ነው። ሶ ያ ማለት ሌሊቱን ሙሉ መታደሻ ቀን ታይም ጊዜ መሆን ሲኖርበት የምግብ መፍጨት ስራ ሰጥተኸዋል ማለት ነው። ከባድ ምግብ በልተህ ስትተኛ አሁን ይህንን ወደ ጾም ውሰደው። ስሁር ከተበላ በኋላ እስከ ፀሐይ መጥለቂያ ሰዓት መግሪብ ሰዓት እስከምናፈጥር ባለ ጊዜ ውስጥ ረዥም የመታደሻ ታይም የመጠገኛ ታይም የጽዳት ጊዜ ሰጠሁ ማለት ነው። በዚህ ጊዜ ውስጥ ይሄን ቆሻሻ የሚያወጣበት ዲቶክስ የሚያደርግበት መርዛማ ነገሮች ከሰውነታችን እንዲወጡ ማድረግ የሚያደርግበት የተዳከሙ ህዋሶች የሚጠገኑበት የሚጸዱበት እኛ ውስጥ ያለ አላስፈላጊ ነገሮችን ኦዲት ተደርጎ ከሰውነት የሚወገድበት ጊዜም ሰው ትርፍ ኤነርጂ ስላለ ምግብ እየተበላ ስላልሆነ ተጨማሪ ትርፍ ኤነርጂ ምግብ መፍጨቱ ስለሆነ ጊዜ ኤነርጂ የሚወስደው ትርፍ ኤነርጂ አለ፣ ትርፍ ኃይል አለ። ያ ትርፍ ኃይል ለዚህ ነው የሚያውለው፣ ለእድሳቱ፣ ለጥገናው፣ ለጽዳቱ ነው የሚያውለው። ይሄ ሲደረግ ነው የሚለው። ይሄ ማለት ደግሞ ምን ማለት ነው? የሰውነት በሽታ የመከላከል ስራ ነው የሚሰራው። ኢሚዩን ሲስተም በጣም ንቁና ትጉ ሆኖ እንዲጠብቅ ወይም ደግሞ እንዲሰራ የማገዝም ስራ ነው። በሽታ የመከላከል አቅም እንዲጨምር ለምን ንቁ ነው የሚሆነው፣ አክቲቭ ነው የሚሆነው ያ ሲስተም በራሱ በአድ የሆነ ነገር እና የማይመቸውን ነገር የሚያውቅ አካል ይሆናል። በጣም የተዳከመ አካል ወይም በጣም ምግብ የበዛበት በምግብም የተለያዩ ከውጭ የሚገቡ ነገሮችን የሚያዘወትር ቦዲ ይፋዘዛል። ይሄ ራሱን የቻለ የራሱ እንትናል ሊምፋቲክ ሲስተም ፍሉድ ዌስት የሚወጣበት ሲስተም በራሱ ይወፍራል፣ ይዘገለጋል። ያ ደግሞ ሴል ዌስት ወይም ደግሞ የህዋሶች ቆሻሻ ዌስቱ አሲዲክ ነው በባህሪው እሱን የሚያስወግድ ሲስተም ስለሆነ በምግቡ አይነት ምክንያት ብቻ ያ ሊምፋቲክ ሲስተም ሊምፋቲክ ፍሉድ ስላግሽ ነው የሚሆነው፣ እንደ ረግረግ ውሃ ነው የሚሆነው። አሲዲክ ያደርጋል፣ አሲዶሲስ እኛ ሰውነት ውስጥ እንዲፈጠር ያደርጋል። ይሄ ደግሞ የቦዲን ስርዓት የማፋዘዝ የሚጎዱ ባዕድ ነገሮች ገብቶ ራሱ አለማወቅ ንቁ አይደለም ሰውነታችን ፈንገስ፣ ባክቴሪያ፣ ቫይረስ በሰውነታችን ውስጥ ገብቶ ቆይቶ ራሱ አይነቃም ቶሎ አክቲቭ ስላልሆነ ማለት ነው። ይሄው ራሱ የአሲዶሲስ ለኢንፍላሜሽን መፈጠር ምክንያት ነው። ይሄ በየቦታ የመለብለብ ሴሎች የመለብለብ ኢንፍላሜሽን ደግሞ እንደምታውቀው የብዙ በሽታዎች መነሻ ማንሰራሪያ ቦታ ነው ወይም ደግሞ መንስኤ ነው። ይህን ሁሉንም ያመጣው ምግብ በበዛበትና ስፔሻሊ ደግሞ የኛ ምግብ ደግሞ ቅድም እንዳልነው ነው በመገለጫው በጣም የበሰለ ምግብ እናዘወትራለን። ይሄን ነገር ነው የቀነስንለት። ስንቀንስለት የሰውነት የውስጥ ፕሮሰስ ይሳለጣል፣ የበሽታ የመከላከል አቅማችን ይጨምራል፣ ንቁ ይሆናል፣ ንጹህ ይሆናል፣ ይጠገናል።
የተሸራረፉ የተበላሹ የማይሰሩ ነገሮች ካሉ በሴል ሌቭል ማለት ነው ከሰውነታችን በቆሻሻ መልክ የሚወጣበት ይሆናል። ሶ አሁን ጾመን ብለናል፣ ምንም ምግብ አልበላንም፣ ውሃም እንኳን አልጠጣንም። ቅድም ባወራሁት ይህን ያክል ጥቅሞቹ ይህን ያክል ከሆኑ አሁን ያልሻቸው ለበሽታ የመከላከል አቅም የመጨመር፣ ሰውነታችን ራሱን ሬዲ ማድረግ፣ ዲቶክሲፋይ ማድረግ፣ ቆሻሻ ነገሮችን የሚያስወግድበት ሰዓት ነው። እነዚህ ሁላ ነገሮች በምንጾምበት ሰዓት የሚፈጠሩ ናቸው። እንግዲህ አሁን ወደ ማፍጠሪያው ሰዓት ላይ እየመጣን ነው። ይህ ሁላ ነገር ጾመን ይህ ሁላ ጥቅሞች ሰውነታችን ላይ ተካሂደው ስናፈጥር ደግሞ ይህ ሁላ ጥቅም እንዳናበላሸው በምን አይነት መንገድ ፍጡሩ ቢካሄድ ጥሩ ነው? በጣም አሪፍ። ቀጥሎ በቃ ወደ ማፍጠር ነው የሚመጣው። ከዛ በፊት ግን አካላዊ ፋይዳው ነው አሁን ያወራሁት። ስነ ልቦናዊ ፋይዳ በተወሰነ ደረጃ ለመጨመር በራስ ላይ ልዕልና የምናመጣበት ነው ጾም ማለት። ለገባው ቃል ታማኝ ሆነ ያን ያህል በራስህ ላይ ፓወሩ ወይም ደግሞ ምንድን ነው ኦቶሪቲ ምንድን ነው የማዘዝ አቅምህን አንተ ወስደህ ማለት ነው። ስሜቱ መብላት መፈለግ፣ የሆነ ነገር አማረኝ ስለሸተተኝ መብላት፣ ስላየሁት መብላት የነበረው ነገር አሁን ፓወሩ በአንተ እጅ ሆኗል። አንተ ነህ ስትፈልግ ወይም ደግሞ በቃል በገባኸው ሰዓት ነው አይሆንም ብለህ እዛ ጋር የመቆሙ ነገር መልሶ ከፋይ ነው። እሱ ምንድነው ሰልፍ ኮንፊደንስ ይጨምራል። ለቃል ታማኝነት በራሱ ለራስ ቃል ታማኝነት በራሱ ሶሻል መስተጋበርህ ላይ ራሱ ለሌሎች ጋር ባለህ ተግባቦት ላይ የራሱ የሆነ የሚፈጥረው ነገር አለ። ታማኝነት፣ ትረስት ላይ ሰልፍ ኮንፊደንስ፣ ራስን ማክበር፣ እነዚህ ሁሉ ሽልማቶቹ ናቸው በአንድ ወር ጊዜ ውስጥ ማለት ነው። ከዛ በተረፈ ጾመን ውለን ቆይተን ስናፈጥር ቅድም ትሪያንግሉን ይሄ እርከኑ ላይ እንደገባ እንወጣለን ያል ነው እስከ ውሃ ጾም ነው ይሄድ ነው። የውሃ ጾም አሁን ማስጠነቀቀው ሪኮመንድድ አይደለም፣ አይመከርም። በእኛ የምግብ ስታይል አመጋገብ በደንብ የለመደ ሰው ይህን ጾም የለመደ ሰው ነው ምግቡን ቀይሮ ወደዛ መሄድ ያለበት። እሱ እንኳን እርከኑን ጠብቀህ ነው የምትወጣው የምትገባው። አሁን ምንም አልበላንም፣ ምንም ሳንበላ ነው የዋልነው። ምንም ሳንበላ ቆይተን በወጥ በእንጀራ በሩዝ በስጋ አይጀመርም። ከባድ ነው ይሄ፣ በጣም ከባድ ነው። ሶ ቀጥታ የረሱል ስ ላ ሰለምን ሱና ነው የምንከተለው። ተምር ያለው በተምር ያፍጥር፣ የሌለው በውሃ። አንድ ሼክ ደግሞ እንደዚሁ በዚህ አጋጣሚ ጠይቃለሁ እና ሲያነሱ ሁሉ የምሰማው የተማርኩት እና ደግሞ ያሳረቀልኝ ሳይንሱ ከሚለው ጋር የታረቀ ነገር ምንድነው፣ እሳት ባልነካው ምግብ ጀምሮ፣ እሳት ያልነካው ነገር ምን ሊሆን ይችላል ከአትክልትና ፍራፍሬ ውጭ? ሶ ፍሩት ራሱ ማነው፣ ተምር ራሱ የበረሃ ተምር እንትን ነው፣ ፍሩት ነው። ፍሩት መብላት ሲሆን ከዛ በተረፈ ሌሎች ፍሩቶችን ያለን ፍሩት ሙዝ ይሁን ሀብሀብ ይሁን ማንጎ ኦር ያሉት እንትኖችን በፍሩት መጀመር። ከዛ በኋላ ደግሞ ትንሽ ጋብ ሰላት ሰግደን አረፍ ብለን ሾርባውን ከዛ መቀጠል ይቻላል። ሾርባው ደግሞ እንዳየኸው ሶሊድ አይደለም፣ ጠጣር ይሄ እንደ ስጋ እንደ ዳቦ እንደ እንጀራ አይደለም፣ የላመ ነው፣ ይቀለዋል። ስለዚህ ቀስ እያልኩ ነው ወደ የበሰለ ምግብ የምትሄደው ማለት ነው። በዚህ ሂደት ውስጥ በእኔ አተያይ ይሄ ራሱ በቂ ነው። ግን ብዙ ጊዜ ስህተት የሚሰራው ምንድን ነው፣ ሁሉም ምግብ አንዴ ይቀርባል። እዚህ ወጡም ሾርባውም ጁሱም ፍሩቱ ምኑም ምኑም ይቀርባል። እና ይሄ ደግሞ ጾሙ የዋለ ሰው የለመደው አለ አይደለ? አዲክትድ ነን አይደለ? ለዛ ሽታ ለዛ ቃና የቀረበው ቴምት ያደርገናል፣ ያጓጓናል። ስለዚህ በተለይ ይሄ ቦዲያችን የለመደው እንደ ሀበሻ ይሄ ወጣ ወጡን ስለሆነ በሱ እንዳንጀምር ወጣ ወጥ አለማቅረብ ነው ሪኮመንድ ማድረገው። እኔ እንትን ምለው የምመክረው እንጀራ ወጥ ምናምን አለማቅረብ። ፍሩትና ሾርባው በቂ ነው። ጁሳ ጁስ፣ ፍሩት ሾርባ፣ ተምር ያለው ነገር ማለት ነው። እነዚህ
ከባድ ያልሆኑ ነገራችን ላይ እነዛ ምግቦች ኤክስፔንሲቭ ናቸው፣ ውድ ናቸው። የወጣው ብዙ ነገር ነው። ወጥ ለመስራት በጣም ከፍተኛ ወጪ ነው የሚወጣው፣ ከዘይቱ፣ ከበርበሬው፣ ከሽንኩርቱ፣ ከነዳጁ የሚፈጀው ማገዶ ሆንደር ፊውል ራሱ ጋዝም በለው ኤሌክትሪክም በለው ይሄ ሁሉ ወጪ ነው። አንድ ሀብሀብ ከምትገዛው ወጪ አይበልጥም። ማነው አያንስም፣ አባባል አያንስም። ሶ ሀብሀብ ሙዝ መግዛት ኤክስፔንሲቭ አይደለም። ሬላቲቭሊ ከምናውቀው ዋጋ አሁን ጨምሮ ብናየውም ለጤናችን ጤናችንን አተን ከምንከፍለው ዋጋ ግን ደግሞ አይበልጥም፣ ምንም አይወዳደርም እንጂ አንድ ሀብሀብ ፋሚሊ በሙሉ ነው የሚበላው። አንድ ቀንም አጨርሰውም። አንድ ሀብሀብ ገዝተህ አንድ ኪሎ ሙዝ ፋሚሊ በሙሉ ነው የሚበላ፣ ቤተሰቡ በሙሉ ነው የሚበላ። እና በዚህ መልኩ ብናሰላው ለመድኃኒት የምናወጣው ለሆስፒታል ለሐኪም ቤት የምናወጣቸው ወጪዎች ብዙ ናቸው። እዛ ጋር ሳንደርስ በፊት ግን መከላከል ይቻላል። ለመከላከል ፕሪቬንቲቭ አክሽን አለ እየተወሰደን ያለ ነው። ይሄ መጾሙም ራሱ መድኃኒት ነው። ስናፈጥር ደግሞ የምንመገበው ምግብን በዚህ መልኩ ሲሆን ውድ አይደለም፣ ከምና በኋላ ከሚያስከፍለው ዋጋ አንጻር ስናወዳድረው ማለት ነው። ከዛ በተረፈ ፈጥሩን በዛ መልኩ ከወሰድን በኋላ ያስፈልጋል ወይ ብሎ መጠየቅ ያስፈልጋል። ስለለመድን ብቻ እንጀራ መብላት አለብን ብለን እንዳናስብ፣ አስፈላጊ ነው ውስጥን ማዳመጥ በቂ ነው ካለ በቂ ነው። በቃ ሰውነታችን በቂ ነው ካለ በቂ ነው። ተራቢህ በኋላ ሊረዳን ይችላል። ያኔ ላይ እንጀራ መብላት ከፈለግን የእንጀራ አበላል ለብቻ ብናወራው ይሻላል፣ ግን መብላት ይቻላል። ግን ኢሚዲየትሊ ወዲያው ደግሞ ምንተኛ ከሆነ ከባድ። ምንቆይ ከሆነ አራት ሰዓት ላይ ምናምን ተበልቶ ወዲያው አራት ሰዓት ተኩል ወይም ሰዓት ላይ ምንተኛ ከሆነ ከባድ ጫና ነው። አሁንም እየፈጠርንበት ያለ ነው፣ ሰውነታችን እናዳክመዋለን። በዚሁ በበላ ነው እስከ ሾርባ በጠጣ ነው ቆይተን ስሁር መብላት ይቻላል። እንደገና ደግሞ ቆይተን ደግሞ አራት ሰዓት ላይ ሶስት ሰዓት ላይ መብላት ከፈለግን መብላት እንችላለን። ግን ምን ቆይ ከሆነ ሰውነታችን የሚነግረንን ነገር ማዳመጥ ሳይፈልግ ዝም ብሎ በቃ ስሁርም እንትንም መበላት አለበት፣ እራትም መበላት አለበት፣ ስሁርም መበላት አለበት የተባለ መሆን የለበትም። ስሁር ደግሞ ሲበላ ሱናው የሚለው ውሃም ቢሆን ውሰዱ ይላል። ምንም መነሳት የሚከብዳቸው ሰዎች አሉ። በእርግጥ የሆነ ነገር ቅመሱ ነው እንዳይደክማችሁ የሚባለው፣ እሱ እንዳለ ሆኖ ግን ምግቡ ደግሞ አሁን እንደ አበሻ ምግባችን ነው። አሁን ትልቁ አቀራረቡ በወጥ ተጀምሮ በወጥ የሚያልቀው ነገር እሱ ነው መስተካከል አለበት ብዬ የማምነው። ከዚህ ውጡ ብሎ መጫን ቢባልም ሰው ተስፋ የሚያስቆርጥ ነገር ነው የሚሆንባቸው ሰዎች። ግን ምግቡ አይነት ይኑረው፣ ወጥ አንድ አይነት ነው እንጂ ሁሉም ምግብ እሱ መሆን የለበትም ነው እንደ ፕሪንሲፕል። ስጋ አንድ አይነት ሊሆን ይችላል፣ ሁሉም ምግብ እሱ መሆን የለበትም። ምን ውስጥም ስጋ ሁሉ ነገር ውስጥ ወጣ ወጥ ነገር ሁሉም ወጦቻችን፣ ምግቦቻችን ስታያቸው ሁሉም ወጦች ናቸው፣ ኩክድ ናቸው። ሶ ፍራፍሬም ቢኖር ካልሆነ ደግሞ እንደ ሰላጣ ነገር ኖሮት ከእንጀራው ጋር ቢበላ እንደ አይነት። ካልሆነ ደግሞ ኩክድም የሆነ አትክልት፣ የበሰለ አትክልት፣ ቆስጣ፣ ጎመን ምናምን እኮ የሆነ እንደተጎዳን ነገር የሚሰማን ነገር አለ። እንደዚህ አይነት አባባሎች አሉ። ይሄ የምንቸት ድስት ግባ የጎመን ድስት ውጣ የሚባለው አባባል እንደዚህ አባባሎቻችን ራሱ ሰርጀሪ ይፈልጋሉ። እንደገና መፈተሽ አለባቸው፣ እንደገና መታከም አለባቸው። ቢያንስ የበሰለ አትክልት መኖር አለበት። ቀይ ስር፣ አትክልት፣ ጎመን፣ ቆስጣ ነገሮች ቢኖሩ የምግቡን የመፈጨት እንትን ያቀለዋል፣ አንጀት ላይ ጫና አይፈጥርም። ሙሉ ለሙሉ ፓስታ፣ ሙሉ ለሙሉ ይሄ እንደዚህ ካርብ የሆነ ምግብ፣ ካርቦሃይድሬት የሆነ ነገር ምግብ፣ መኮረኒ፣ ፓስታ፣ ሩዝ ሲሆን እንደውም የተራቆቱ ምግቦች ይሏቸዋል።
ተራቆቱ ምግቦች ማለት በፕሮሰሲንግ ገለባ ወጥቶለታል ጤፍ ይሻላል ባይዘው ወይ እንጀራ ይሻላል እነዚህ ነገሮች ገለባው ስለወጣለት አንጀት ላይ ትልቁ አንጀት ላይ መላከክ ባህሪ ያላቸው እንደ ሲሚንቶ የመመረግ ባህሪ ያላቸው ያ ነው ድርቀት የሚያመጣው ግራፊ ጁቢኖር ገለባው ስለሌለው አሁን እዚህ ጋር አጃውን ይሻላል ከነንትሩ ነው የምትቸራከተው ገብስ አቅንጨ ነገሮች ሲሆኑ ማለት ነው ግን ይሄ ሪፋይንድ ሆኑ ምግቦች እና ፓስታ ማክሮኒ ሩዝ ስታርች የሆኑ ምግቦች ሲበዙ ከባድ ጫና ነው አንጀት ላይ የሚፈጠረው አትክልት ስትቀላቀል ግን አንጀት ላይ የመቆየት እንትናቸው ይቀንሳል ቆሻሻውም ቶሎ የመወገድ ባህሪ ይኖረዋል ያ ካልሆነ ግን በቆይታ የሚያመጣው ጫና አለ ሰውነታችን ላይ ከዚህ ፍጥሩም ሆነ ስሁሩ በዚህ መልኩ ነው የሚታየው እንጀራና ወጥ ሲበላ አትክልቶች ይኖሩ እነምስር ድፍን ምስር አሁን ሞር ከነገለባው ፉል አይነት ነገሮች ከነገለባቸው የሆኑ ነገሮች ሞር የተሻሉ ናቸው ጫናን ይቀንሳሉ አንጀት ላይ ራፌጅ አለው ማለት ነው በሌላ አባባል ራፌጅ እንደ ገለባ ነገር ፋይበር ሲኖረው ጫና ይቀንሳል አንጀት ላይ ያለው ጫና ይሄ ነው በዋናነት ምናልባት ያላነሳሁት ነገር ካለ ይበቃልኛል እንግዲህ ክቡራን ተመልካቾቻችን የተከታተለ የነበረው ረመዳንና ከአመጋገብ ጋር የነበረን ፕሮግራም ምን ይመስላል የነበረው ነው እንደ ማጠቃለያ ሜቢ አመጋገብ ላይ ቅድም ነካክተሽ ነበር ግን በተለምዶ አፍጥር ሰዓት ላይ ያጋጠማል ብዙ በሰደቃ ተብሎ ይጠራና መጀመሪያ የሾርባ ነገር ከበዛ አረቆይቆይ ዝብ ሌላ ምግብ የለም መሰለኝ በሾርባ ብቻ አንትልትል ነው ማለት ዘጋኝ የምትለው ነገር አለችና ከሱ ጋር አያይዘሽ እንደ ማጠቃለያ አመጋገቡን ተነጋግረንበት ብንዘጋ አው እንግዲህ ይሄ የቆየ ልማድ ነው ስታትስ ኮ ነው የነካን ያለነው ይሄንን ባንድ ጊዜ ነቅንቆ ማንሳት ወይም ደግሞ መለወጥ ይከብዳል ላይፍስታይል ነው ያመጋገብ ምንድነው ይባለው ዘይቤ የተለመደ ያመታት ደሞ ያበሻ ሲሆን ደሞ የራሱ የሆነ ቨርዥን አለው እንደ ማህበረሰብ መቀየር ያለበት ነገር አለ መቀየሪያ የምግብ ነገር በነገራችን ላይ ይሄ ጥቅም ይሄ ምግብ ይሄ ጥቅም ይሰጣል እንትን መብላት ለምናም ይጠቅማል ለኩላሊት ይጠቅማል ይያልን በማንሳት ብቻ ምናቆሙ ነገር አይደለም የምግብ ነገር የማይንድ ሴት ጉዳይ የእይታ ጉዳይ ነው ሲገባን ነው መነጽሩ ሲቀየር ነው ያን ነገርና አትበሉ እንደዚህ አይደለም ይያልክ ምታስቆመው ነገር አይደለም አሁን ያልከው ነገር ሰዎች ይላሉ የተለመደ ነው በፋሚሊ ውስጥ ምናየው ነገር ነውና ይሄንን ባንድ ጊዜ ማስቆም ባይቻልም ግን ዕውቀቱን መውሰድ ትንሽ ያረጉ መለማመድ ራስን ማዳመጥ ቦዲ ራሱ ሰውነታችን ይነግረናል ምግብ ሲፈልግ ያቃል ሳይፈልግ ያቃል አንዳንድ ጊዜ ምግብ ለምሳሌ ምሳሌ ቀርብ ሲል ፍሩት ተታቀርብላቸው እንቀለል ያለ ምግብ ስለታ ይዘጋኛል ይሄን አልበላም ይሉሃል ይዘጋኛል ምንድነው ይዘጋኛል ማለት ያኛው የለመድኩትን እንዳይቀርብኝ እሱን እንዳያስቆመኝ ነው ቋንቋው እንጂ ዘጋኛል ማለት በሌላ ቋንቋ ሰውነት በቃ ያለ ፍሩቱ ራሱ በልተህ በቅቷል በቂ አግኝቻለሁ ለኢነርጂም ለምንም ይበቃኝን አግኝቻለሁ ያለ ነው እኛ ዘጋን ምንለው ማለት ሰው ዘጋን በሌላ አባባል ልማዳዊውና አዲክት ሊሆንበት ነገር እንዳናጣው ከማለት ነው ሰው ይሄንን ልማድ በውቀት ከኤክስፒሪየንስ ደሞ ሰውነትን ማዳነጽ የሚፈልገው ነገር ይነግረናል በነገራችን ላይ ብዙ ያስለመደ ምልክቶች አሉ እንደው ለምደነው ለምሳሌ ሲያፋሽገን እንቅልፍ የመጣ እንላለን ሲያገሳን ጠገብኩኝ እንላለን ሲያስነጥሰን ብርድ ተሰማኝ መሰለኝ ጉንፋን ይዘኝ ነው እንደዚህ ምልክቶች ናቸው ቋንቋዎች ናቸው ልክ እንደዛው ሲበቃው ሲደክመው
የሚነግረን ነገር አለን እና ምግብ ላይም የማይመቸው ምግብ ሲግናል ምልክት ይሰጣል፣ አላርም ያደርጋል። የሚያሳየን ነገሮች አሉ። ይሄ አይመቸኝም፣ ይሄ በቅቶኛል፣ በቂ ነው አሁን የበላሁት ምልክት አለው እና ያንም ማድመጥ ብልህነት ነው። መተዋወቅ ከሰውነት ጋር የሚፈልገውን ነገር እያደመጡ መሄድ በኋላ ላይ ዋጋ እንዳንከፍል ይረዳናል። እድሜ እየገፋ ሲሄድ እኮ ተላምደ ነው እነዚህ የተለመዱ በሽታዎች አሉ አይደለም፣ በቃ መምጣት እንዳለባቸው አድርገን ተቀብለነዋል። በቃ እድሜ ከገፋ ባልኮ ስኳር፣ ደም ብዛት ምናምን ይመጣሉ ብለን ነው የምናስበው። ግን እነዚህ ይሄ ሁሉ ጊዜ እንዲያውም ፋታ ታግሶን ነው ይሄ ሁሉ የራሱ መንገድ እየፈለገ በጣም ነው የሚታገሰው። ፕላን ኤው ካልተሳካ ፕላን ቢ እያመጣ ተቋቁሞት ነው እንጂ ተመችቶት አይደለም። ሲነግረን ቆይቷል ደጋግሞ። እና ይሄንን ከአሁኑ ልብ ብለን ራሳችንን ማስተማር መለወጥ ካለብን መለወጥ አለብን። ይሄ ራስ ላይ የምንወስደው ለራስ ካሰብ ለራስ ውለታ የምንውለው ነገር ይሆናል፣ አውቆ መራመድን ማለት ነው። እንግዲህ ክቡራን ተመልካቾቻችን ጾምና አመጋገብን በተመለከተ በቂ የሚባል ሙያ ማብራሪያ ተወያይተናል። እናንተም እንደተማራችሁበት ተስፋ እናደርጋለን። እንግዲህ ኢንጂነር ፎዚያ ለዚህ ጉዳይ በቂ ሙያ ማብራሪያ ለመስጠት ፈቃደኛ ስለሆንሽልን በድጋሚ እናመሰግናለን። በጣም አመሰግናለሁ እንግዳችሁ ስላደረጋችሁኝ። እሺ ክቡራን ተመልካቾቻችን ከቀሪ ጥቁር አዝሙድ ፕሮግራሞቻችን ጋር አብራችሁን ቆዩ። የተከበራችሁ ተመልካቾች እየተከታተላችሁን ስለሆነ ከልብ እናመሰግናለን። ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ወዳጆቻችን በአድራሻችን ልታገኙን ትችላላችሁ። ቀጣዩ ፕሮግራማችን የሚሆነው የጤና ምክር ፕሮግራማችን ነው። በጤና ምክር ፕሮግራማችን ሰፋ ያሉ ጉዳዮችን የምንዳስስበት ይሆናል። እንግዲህ ለዛሬ ያዘጋጀነው የጤና ርዕስ ደግሞ የመርሳት በሽታን ይመለከታል። የመርሳት ብዙ ጊዜ አንድ ሰው ይረሳል ሲባል እንደ ቀልድም አልዛይመር አለበት ይባላል። ያው አልዛይመር አንድ ህመም ሆኖ የእሱ ምልክት የመርሳት ቢሆንም ሌሎች ደግሞ ከአልዛይመር የተለያዩ ህመሞች ደግሞ ምልክታቸው የመርሳት ሆኖ የሚመጣ አለ። ለምሳሌ ኤችአይቪ የያዛቸው ሰዎች እንደዚህ ኤድስ የሚባሉ ደረጃ ላይ ሲደርሱ እንደዚህ አይነት ምልክት ይኖራል። በተለያዩ የትራፊክ አደጋዎች ላይ ወይ ከመውደቅ ጋር በተያያዘም ደግሞ ራሳቸውን ከሳቱ በኋላ ሲነቁ የተፈጠረውን ነገር መርሳት ሊሆን ይችላል። መርሳት ሲባል ኦልሞስት ብዙ ሰው የሚያከናውናቸው ነገሮች እንዳለ የማስታወስ ግዴታም የለበትም ያስታውሳልም ተብሎ አይጠበቅም። ግን አንዳንዴ ከመርሳት ጋር ተያይዘው ይሄ በጣም ቁጡነት ባህሪ ሲኖር እዚሁ አውርተሽ ትንሽ ቆይቶ እዛው የመርሳት ነገር ሲሆን ይሄ ከበድ ያሉ ችግሮች ስለሆኑ በባለሙያ ቢታዩ ተብሎ ይታሰባል። እንግዲህ የመርሳት በሽታ ወይም የመርሳት ህመምን በተመለከተ በጤና ምክራችን ያዘጋጀንላችሁ ፕሮግራም ተከታትለን እንመለሳለን። አብራችሁን ቆዩ። በዛሬው የጤና ምክር ሰዓታችን ስለ መርሳት በሽታ እንመለከታለን። የመርሳት ችግር ይህ ነው የሚባል በሽታ አይደለም። በየቀኑ ወደ አእምሯችን የሚመጡትን መረጃዎች አእምሯችን መዝግቦ የትውስታ ማህደር ክፍላችን ውስጥ ማስቀመጥ ይኖርበታል። ነገር ግን አእምሯችን ይህንን ተግባር በትክክል ማከናወን ካቃተው አንድ ግለሰብ የተለመደ ስራውን ማከናወን ይቸገራል። ይልቁንም አእምሮ በሚያውኩ የተለያዩ እክሎች ምክንያት የሚፈጠሩ የህመም ምልክቶች አጠቃላይ መገለጫ ነው። የከባድ መርሳት ችግር ተጠቂዎች አእምሯዊ አተገባበራቸው እጅጉን መስተጓጎሉ የዕለት ተዕለት ተግባራቸውና ከሰዎች ጋር ያላቸውን ግንኙነት ይጎዳል። እንዲሁም ግልፍተኝነት፣ የቀን ቅዠትና በሌለ ነገር ማመን የመሳሰሉ ሁኔታዎች ስለሚያጋጥሟቸው ለከባድ ባህሪያዊ ችግር ሊዳረጉና ማንነታቸውን ሊያጡ ይችላሉ። የማስታወስ ችሎታ መቀነስ የዚህ ህመም የተለመደ ምልክት ቢሆንም የማስታወስ ችሎታው የቀነሰ ሰው በሙሉ የከባድ የመርሳት ችግር ተጠቂ ነው ማለት ግን አይደለም። ለመርሳት ችግር እንደ መንስኤ የሚጠቀሱ ጉዳዮችን ስንመለከት የመጀመሪያው አልዛይመር፣ ሁለተኛው የደም ግፊት ወይንም ደም መርጋት፣ ሶስተኛው የኤችአይቪ ቫይረስ በደም ውስጥ መኖር፣ በተለይም ኤችአይቪ በደሙ ያለበት ሰው የኤድስ ታማሚነት ደረጃ ከደረሰ፣ አንጎላችን ተደጋጋሚ አካላዊ ጥቃት ሲደርስበት፣ ለምሳሌ ጭንቅላታቸው በተደጋጋሚ የተመቱ ሰዎች፣ የተለያዩ ሌሎች የአእምሮ ህመሞች፣ በተለይ የድብርት ህመም፣ አካላዊ የህመም አይነቶች፣ ለምሳሌ የቫይታሚን ምግብ እጥረቶች፣ የእንቅርት ህመም፣ የተለያዩ የአንጎል እጢዎች፣
ለረጅም ጊዜ ማጨስና የአልኮል መጠጥ ማዘውተር እንዲሁም በዘር የመጋለጥ ሁኔታዎችና የመሳሰሉት ምክንያቶች የመርሳትን ችግር ሊያመጡ ይችላሉ። የመርሳት ችግር ምልክቶች ደግሞ አብዛኛው ጊዜ የማስታወስ ችሎታ መቀነስ ከባድ የመርሳት ችግር ቀዳሚና በጉልህ የሚታይ ምልክት ነው። የቅርብ ጊዜ ክስተቶችን ማስታወስ ማዳገት፣ በደንብ የሚያስታውሳቸውን ሰዎችና ቦታዎች መዘንጋት፣ ሐሳብን ለመግለጽና ቁሶችን በስማቸው ለመጥራት ትክክለኛ ቃላት ለማግኘት በእጅጉ መቸገር፣ የሂሳብ ስሌቶችን መስራት ማዳገት፣ እቅድ ለማውጣትና ስራን ለመፈጸም መቸገር፣ ለመወሰን መቸገርና ለምሳሌ በአጣዳፊ አደገኛ ሁኔታ ወቅት ምን ማድረግ እንደሚገባ አለማወቅ፣ የራስን ባህሪና ስሜት ለመቆጣጠር መቸገር፣ ለምሳሌ ግልፍተኛ ወይንም ቁጡ መሆን፣ አዘውትሮ መደበት፣ ራስን አለመንከባከብ፣ ለምሳሌ የግል ንጽህናን አለመጠበቅ ይጠቀሳሉ። ታዲያ ለነዚህ ችግሮች ሙያዊ የህክምና አገልግሎት እርዳታ ማግኘት የሚገባን መቼ ነው? በአንድ ሰው ላይ ቀደም ሲል የተጠቀሱት ምልክቶች የሚታዩና በለት ተለት እንቅስቃሴ ውስጥ የሚንጸባረቁ ከሆነ ያለምንም ማመንታት በቶሎ ወደ ሆስፒታልና የጤና ማዕከላት መሄድና የባለሙያ ህክምና አገልግሎት ክብካቤ ማግኘት ይኖርበታል። የከባድ መርሳት ችግር እንዴት ማስተማምና መቆጣጠር ይቻላል? የታዘዘላቸውን ህክምና የሐኪም ምክር በአግባቡ እንዲከታተሉ ማገዝ። ከባድ የመርሳት ችግር ካልታከመ ወደ ከፋ ደረጃ ሊደርስ ይችላል። ሆኖም ይህ ችግር ያለባቸው ሰዎች የሐኪም ምክር በመከታተልና የታዘዘላቸውን ህክምና በአግባቡ በመከታተል ጤናማ ህይወት መምራት ይቻላል። ለዚህም የጓደኛ የቤተሰብ ድጋፍ ወሳኝ ነው። ከባድ የመርሳት ችግር ያለባቸው ሰዎች ራሳቸውን ወይንም ሌሎችን ለጉዳት እንዳይዳርጉ ለመከላከል ከቤተሰብና ከጓደኞች ቋሚ እንክብካቤና ክትትል ሊደረግላቸው ይገባል። ለየለቱ ተግባሮቻቸው ለምሳሌ ሲመገቡ፣ ሲታጠቡም ሆነ ሲለብሱ እርዳታ ሊያስፈልጋቸው ይችላል። ክቡራን ተመልካቾቻችን እየተከታተላችሁት ያላችሁት ጥቁር አዝሙድ የተሰኘ የጤና ፕሮግራማችንን ነው። እንግዲህ ቀጣይ መሰናዶችን ወይም ደግሞ እያገባደድን የምንገኝበት ሰዓት ላይ ነው ያለ ነው፣ የጥያቄ ሰዓት ላይ ነው። እንግዲህ ክቡራን ተመልካቾቻችን ከጥያቄውን በተጨማሪ በፕሮግራማችን ላይ ሀሳብ አስተያየት ካላችሁ 9282 ላይ ቲኤም በማስቀደም አስተያየታችሁን ሀሳባችሁ መጠቆም ትችላላችሁ። እንግዲህ ወደ ሽልማት ወደሚያስገኘው ጥያቄያችን እናልፋለን። ሽልማቱንም እንደተለመደው 9282 ላይ ቲኤም በማስቀደም አማራጮች አሉ። ኤ ቢ ሲ ዲ አራት አማራጮች አሉ። ለእነሱም ቲኤም በማስቀደም ኤ ከሆነ ኤ፣ ቢ ከሆነ ቢ በልፍ ብለው መልስ መስጠት ትችላሉ። በውስጥ በሚደርሰን መልእክት መሰረት ሽልማቶቻቸው ምናደርስ ይሆናል። ክቡራን ተመልካቾቻችን ስትከታተሉት የቆያችሁት የጥቁር አዝሙድ ፕሮግራማችን ይህንን ይመስል ነበረ። ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ባለን አድራሻ ልታገኙን ትችላላችሁ። ሳምንት በተመሳሳይ ሰዓት በተለያዩ ፕሮግራሞች እንጠብቃችኋለን። እስከ ሳምንት ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለዛሬ እናንተ ተመልካቾቻችንን የሚያሸልመውን ጥያቄ እንደሚከተለው እናቀርባለን። ከሚከተሉት ውስጥ የጾም ጥቅም የሆነው የቱ ነው? ኤ የስኳር መጠን እንዲስተካከል ያደርጋል፣ ቢ የደም ግፊት ያስተካክላል፣ ሲ የመንፈስ ርካታ ይጨምራል፣ ዲ ሁሉም። ጥያቄውን ለመመለስ እንዲያስችላችሁ በድጋሜ ወደ እናንተ እናደርሳለን። ከሚከተሉት ውስጥ የጾም ጥቅም የሆነው የቱ ነው? ኤ የስኳር መጠን እንዲስተካከል ያደርጋል፣ ቢ የደም ግፊት ያስተካክላል፣ ሲ የመንፈስ ርካታ ይጨምራል፣ ዲ ሁሉም። ውድ ተመልካቾቻችን ትክክለኛ ምላሽ ነው የምትሉትን 9282 ላይ ፊደሉን ብቻ በመጻፍ መሳተፍና መሸለም ትችላላችሁ። ስለተሳትፏችሁ እጅግ አድርገን እናመሰግናለን።